ያው ለሁላችሁም አዌር እንደሆናችሁ አስዩም በማድረግ ይህንን ኮርስ በተለይ ሰንደይ ላይ ዝም ብለን አይድል ከምንሆን ለምንድነው የሆነ ኮርስ በነፃ የማልሰጠው ለማንኛውም አማርኛ ለሚናገር ኮሚኒቲ በያስቤ ነው ይሄንን ኮርስ የምሰጠው ለምንድነው የሚሰጠው የሚለው መጀመሪያ ብሪፍ ላድርጋችሁና ከዛ በኋላ ቀጥታ ወደ ዛሬ ኮርሳችን እንሄዳለን የመጀመሪያ በትምህርት ቤት ውስጥ ወይም ደግሞ በኮሌጅ ውስጥ ሁለት አይነት ኮርሶች አሉ አንዳንዶቹ ኮርሶች ሲሪየስ የሆነ ካሪኩለም ተቀርጾላቸው ለሰዎች ይሰጣሉ ሰዎች ያንን ካሪኩለም ተከትለው ትምህርቱን ተምረው ይጨርሳሉ ዘን ሰርቲፋይድ ይሆናሉ ማለት ነው ቤዝድ ኦን ዛ ሰርቲፊኬት ሰው የዲግሪ ሰጥቷል ከዛ በኋላ ስራ ፈልጎ ስራ ያገኛል የዚህኛው ትልቁ ቻሌንጅ ግን ምንድነው ብትሉ አሁን እኔ ያጋጠመን ቻሌንጅ በየማስበው አንዳንዶቹ ኮርሶች ግን በኮሌጅ የማይሰጡ በስራ ልምድ ብቻ የምናገኛቸው ደግሞ ኮርሶች አሉ ኦኬ በኮሌጅ አይሰጡ በስራ ልምድ ብቻ ነው የምናገኛቸው በስራ ልምድ የምናገኛቸው ኮርሶች ደግሞ የግዴታ በስራ ልምድ ላይ ያለፈ ሰው ቢሰጣቸውና ሼር ቢያደርጋቸው ሰዎች ኢዝሊ ስራ ማግኘት የሚችሉበት ኦፕሽን አለ ማለት ነው ለምሳሌ ሶርስ ኮንትሮል የሚባለውን ኮርስ የትኛውም ዩኒቨርሲቲ ውስጥ እንደ ኮርስ አይሰጥም እኛም ደግሞ አንሰጥም አንደኛ በጣም አጭር ነው ነገር ግን ሰዎች ይሄንን ካላወቁት ደግሞ ሰዎች ስራ መቀጠር ደግሞ አይችሉም ኦኬ ሴኩሪቲ የሚባል ኮርስ አለ ወደፊት እናያሳያችኋለሁ ለምሳሌ ዳታ ሴኩሪቲ የሚባለው በጣም አጭር ኮርስ ነው በአንድ ቀን በአንድ ሰዓት ወይም ደግሞ ምናልባትም በሁለተኛው ዊክ በሁለት ሰዓት ውስጥ ያልቃል ግን በጣም ጥሩ የሆነ ባክግራውንድ ይሰጣል አንድ ሰው ዳታው እንዴት ነው ሴኩር የሚያደርገው የሚለው ማለት ነው ስለዚህ ኢንተርቪው ላይ እነዚህን ኮርሶች ወስደናል ወይንም እናውቃለን ብላችሁ እንድትሰሩ ነምበር 1 ነምበር 2 አሁን ማንኛውም ቦታ ገብታችሁ ማንኛውም ኮሌጅ ላይ የምትማሩ ሰዎች እነዚህን ኮርሶች ብትማሯቸው ሞር አዲሽናል የሆነ ኢንፎርሜሽን ባክግራውንድ ይኖራቸዋል ሪዚዩሜያችሁ ላይ ጽፋችሁ ስራ ማግኘት ትችላላችሁ ማለት ነው እንግዲህ ብዙዎቻችሁ ስራ ያገኛችሁ ሰዎች እዚህ በመካከል የሚያየው ስለሆነ እናንተ ዊትነስ ልትሆኑ ትችላላችሁ ሶርስ ኮንትሮል ትችላላችሁ ይሏችኋል እና አንችልም ካላችሁ ፐርሰንቴጁን ስራ የማግኘት ፐርሰንቴጃችሁን ይቀንስባችኋል ማለት ነው because of that እኔ አሁን የምሰጣቸው እነዚህ ክራሽ ኮርሶች በአንድ ሳምንት ውስጥ በአንድ ሰዓት የሚያልቁ ይሆኑና አንዳንዶቹ ደግሞ ሊዘሉ ይችላሉ ኢንክሉዲንግ የዛሬው ማለት ነውና እንደዛ አድርገን ጥሩ የሆነ አንደርስታንዲንግ ጥሩ የሆነ ባክግራውንድ ኖራችሁ እንድንጨርስ ነው የፈለኩት ማለት ነው ስለዚህ እንደዚህ ነው ምንድነው የምናደርገው ፕሮሲጀራችን ምንድነው የሚሆነው ክላሱን እሰጣለሁ በመካከል ላይ ብሬክ ይኖረናል 2 ደቂቃ ብቻ ነው ማክሲመም የምሰጠው 2 ደቂቃ ውስጥ እጃችሁን አውጥታችሁ እጃችሁን ላወጣችሁ ሰዎች ፒክ እያደረኩኝ ጥያቄ መጠየቅ ትችላላችሁ ማለት ነው ምክንያቱም ኢንቴንሲቭሊ ይሄ ኮርስ እናንተን አዌር ለማድረግ እናንተ ሃንድስ ኦን የሆነ ኤክስፒሪየንስ እንዲኖራችሁ ፕራክቲካል ነው ዴሞ እናደርጋለን ስለዚህ እንደዛ ያደረግን ነው የምንቀጥለው ማለት ነው ይሄ ነው እንግዲህ በአጠቃላይ ይሄንን ኮርስ በተመለከተ ልሰጣችሁ ያሰብኩት ማለት ነው እንደምታውቁትላችሁ እሁድ ቀን የቤተሰብ ረፍት የሚፈልግበት ነው ልጆችም ደማንድ የሚያደርጉበት ነው ግን እናንተን መርዳት ሀገር መርዳት ነው ብዬ ስለማስብ ነው ይሄን ኮርስ በነፃ መስጠታችሁ ይሄ ኮርስ ሪከርድ ተደርጎ ደግሞ ዩቲዩብ ላይ ይለቀቃል ኦኬ ስለዚህ ዩቲዩብ ላይ ሲለቀቅ እናንተ ቁጭ ብላችሁ አቴንድ ማድረግ አለባችሁ በደንብ ሲሪየስሊ በተለይ አሜሪካ ውስጥ የምትኖሩ አውሮፓ ውስጥ የምትኖሩ ካናዳ አካባቢ የምትኖሩ ሰዎች ይሄ ኮርስ በጣም ኢምፖርታንት ነው ይሄንን ካወቃችሁ በተለይ አሁን የምሰጣቸው አጫጭር ኮርሶች በደንብ ካወቃችሁ ሲሪየስሊ ማለት ነው ኮሌጅ ውስጥ ገብታችሁ ከምትማሩት ተጨማሪ አዲሽናል ብዙ የሆነ ኢንፎርሜሽን ይሰጣችኋል ማለት ነው በስራ ልምዴ ያገኘሁት ስለሆነ ማለት ነው ጉድ ይሄን ያህል ካልኩኝ ስለ ኮርሱ ራሴን ላስተዋውቅና አንዳንዶቻችሁ መቼም ታውቁኛላችሁ ያስባለሁ ከዛ በኋላ እንቀጥላለን ስሜ ዮሴፍ አዱኛ ካሳይ ነው የምባለው ያዮቤግ የሚባል አንድ የአይቲ ካምፓኒ አለኝ ላስ ቬጋስ ቤዝድ የሆነ ነው ሎስ አንጀለስም ብራንች አለ ምኖረው ሎስ አንጀለስ ነው አይቢኤም ውስጥ ሲኒየር ሶሉሽን አርኪቴክት ሆኜ ነው የምሰራው እና በኤክስፒሪየንስ በተለይ ባለፈው በ20 አመት ኤክስፒሪየንስ ያየሁት ነገር ምንድነው አንደኛ ብዙ አበሻ ወደ ስራው አይመጣም ብዙ አበሻ ወደ ስራ የማይመጣው ስለማያውቅ ሳይሆን ኦፖርቹኒቲ ስለሌለውና እኛ በተለይ ያወቅነው የምንለው ሰዎች ራሳችንን ገልጸን ስላልነገርናቸው እንጂ ፖቴንሻል ያለው አበሻ ነው therefore እነሱን መርዳት ይሄ መጀመሪያው ኢምፖርታንት የሆነው ነገር እነሱን መርዳት ሁለተኛ ካለን ኤክስፒሪየንስ ሪሊ ቻሌንጆቹ ምንድናቸው ሾርተስት ፓዝ የትኛው ነው ቶሎ ተምራችሁ ቶሎ ስራ አግኝታችሁ ራሳችሁን ቤተሰባችሁን ሀገራችሁን የምትረዱት የሚለው ከማሰብ አንፃር ታስቦ ነው የተሰጠው ማለት ነው ቻሌንጆቹ እንዳሉ ኦኬ የቤተሰብ ኃላፊነት አለ ስራ ከሰኞ እስከ አርብ ድረስ ቢዚ ነኝ ይሄን ሁሉ ታስቦ ግን እናንተን ከመርዳት አንፃር ስለሆነ I need you guys to give special attention በደንብ አቴንድ ማድረግ አለባችሁ ይሄ ኮርስ ላይፍ ቼንጂንግ ስለሆነ ማለት ነው